አሁን ያለው ህጋዊ ሰንደቅ ዓላማ መሀል ላይ ያለው አርማ እንዲቀየር ሰማያዊ ፓርቲ ጥሪ አቀረበ። የፌዴሪ ህገ መንግስት በተደነገገው ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀሉ ቢጫ፣ ከታች ቀይ ሆኖ ከማዕከሉ ያለው ብሔራዊ አርማ እንደሚኖር ይደነጋል። ይሁን እንጂ በሰንደቅ ዓላማው መሀል ላይ ያለው አርማ የህዝብን ይሁንታ ያላገኘና በህዝብ ተቀባይነት ሳይኖረው እያገለገለ ያለ በመሆኑ አርማው እንዲነሳ ሰማያዊ ፓርቲ በሰጠው ጋዜጣ መግለጫ መጠየቁን የፓርቲው የህግ ጉዳዮች ኃላፊ አቶ ይርነቃቸው ከበደ ገልጸዋል። በህገ መንግስቱ ላይ የተደነገገው የኢትዮጵያ ህዝብ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሀል ቢጫ፣ ከታች ቀይ ሆኖ በመካከሉ ብሔራዊ አርማ ይኖራል በሚለው አረግ ስር በአዋጅ የተቀመጠ አርማ ይኖራል የሚለውን ተከትሎ የህዝብ ፍቃድና ይሁንታን ያላገኘና በአግባቡ በህዝብ ተቀባይነት ሳይኖረው አሁን ላይ የሪፐብሊኩ መንግስት አርማ ነው በሚል ኮከብ መሳይ ነገር ከሰንደቅ ዓላማው ላይ ተቀምጦ የሚገኘው አርማ እንዲነሳ ሰማያዊ ፓርቲ አጥብቆ ይጠይቃል። እንደ ሪፖርተራችን አዲስ አለም ተሾመ ዘገባ መንግስት የህዝቡን ጥያቄ በመመለስ ሰንደቅ ዓላማው ላይ ያለው አርማ በህዝብ ይሁንታ እንዲወሰንም ጠይቋል። የኢትዮጵያ ህዝብ ባለፉት ሳምንታት በተለያየ ክፍለ አገር የቀድሞ ክብርና ዝናው መገለጫ የሆነው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በመያዝ በሰላማዊ መንገድ ላቀረበው ጥያቄ ተገቢውን ምላሽ ማግኘት እንዳለበት ሰማያዊ ፓርቲ ያምናል። በመሆኑም ፓርቲያችን ህዝብ ላቀረበው ጥያቄ የሚመለከተው አካል በአፋጣኝ ምላሽ እንዲሰጥ አስፈላጊውንና ህጋዊ መንገድ በመከተል ከኢትዮጵያ ህዝብ ጎን በመቆም ሰንደቅ ዓላማው እንዲመለስለት በሚደረገው ጥረት ትግል ሰማያዊ ፓርቲ የበኩሉን ታሪካዊ አደራውና ኃላፊነቱን ይወጣል።